ሰላም ለእናንተ ይሁን የተወደዳችሁ የፊደል ቲቺንግ ሚዲያ ቻናል ቤተሰቦች እንደምሰነበታችሁ። ሰሞኑን በሰራኋቸው ቪዲዮዎች ላይ በርካታ ኮሜንቶችን ስትሰጡኝ ነበረ። እዚሁ አጋጣሚ ላይክ፣ ኮሜንት፣ ሼር በማድረግ ሳብስክራይብ በማድረግ ለምታበረታችሁ ቤተሰቦች እጅግ በጣም አመሰግናለሁ። ክብረት ይስጥልኝ እያልኩ ለዛሬ ከወትሮ ለየት ባለ መንገድ እናንተ በጠየቃችሁት መሰረት ሐምሌ 7 2015 የተሰጠውን የአካውንቲንግና ፋይናንስ እንዲሁም ኦፕሬቲቭ አካውንቲንግ ኤንድ ኦዲቲንግ መውጫ ፈተና ላይ ከኦዲቲንግ 1 እና ኦዲቲንግ 2 ኮርስ ጋር ተያያዥነት ያላቸውን ጥያቄዎች ብቻ መርጬ አምጥቼላችኋለሁ። በነገራችን ላይ ከዚህ በፊት በተከታታይ በ5 ክፍል በሰሯቸው ጥያቄዎች ውስጥ አንዳንድ የኦዲቲንግ 1ም 2ም ጥያቄዎች ነበሩ። እነሱን አይጨምርም። እነሱ ውጭ ያሉ ጥያቄዎችን በአንድ አድርጌ ይዤላችሁ መጥቻለሁ። በቀጣይ የአድቫንስ ፋይናንሻል አካውንቲንግ 1 እና 2 ጥያቄዎች ይዤላችሁ እቀርባለሁ። ይህን ቪዲዮ ላይክ፣ ኮሜንት፣ ሼር በማድረግ ለሌሎቹ እንዲደርስ ያድርጉ። ሳብስክራይብ ያላደረጋችሁ ሳብስክራይብ በማድረግ ቤተሰብ እንድትሆኑ አበረታታለሁ። ወደ ቪዲዮ ፕሪንሲፕል ኦፍ ኦዲቲንግ 1 ኤንድ ፕሪንሲፕል ኦፍ ኦዲቲንግ 2 ኮርስ ላይ የወጡ ጥያቄዎችን መርጬ ይዤላችሁ ቀርቤያለሁ። በወቅቱ የተፈተነው ሰው ይህ ጥያቄ ኩዌሽን ነምበር 26 ላይ እንደነበር ያሳየናል። 1 ነጥብ እንደሚይዝም ይገልጻል። which of the following is a part of analytical procedures applied to assess the likelihood of material misstatements in depreciation expense and accumulated depreciation ይለናል። ኦኬ ይህ ጥያቄ በዋናነት የሚያተኩረው ታይፕስ ኦፍ ኤቪደንስ ከሆነ ውስጥ አናላይቲካል ፕሮሲጀርን በተመለከተ ነው። 8 አይነት ታይፕስ ኦፍ ኤቪደንሶች አሉ። ከዛ ውስጥ አንዱ አናላይቲካል ፕሮሲጀር ነው። አናላይቲካል ፕሮሲጀር ማለት መጀመሪያ ምን ማለት ነው የሚለውን ዲፋይን እናርግና ወደ ጥያቄው እንመጣለን ማለት ነው። አናላይቲካል ፕሮሲጀር ማለት of financial information through analysis of possible relationship among financial and financial data በአንድ ፋይናንሻል ስቴትመንት ላይ የትራንዛክሽን ወይም የአካውንቶች ማቴሪያል ሚስ ስቴትመንት መኖር አለመኖሩን አሰስ ለማድረግ ፋይናንሻል እንዲሁም ነን ፋይናንሻል ዳታ ማቴማቲካል ሪሌሽንሺፓቸውን በመጠቀም አሰስ የምናደርግበት መንገድ ነው ይለናል። ካሉት አማራጮች ውስጥ አናሊቲካል ፕሮሲጀር ሊሆን የሚችለውን ኤግዛማይን ቬንደር ኢንቮይስ ፎር አዲሽንስ ይለናል። የሳፕላየር ኢንቮይሱን ኤግዛማይን ማድረግ ነው። ይሄ ኢንስፔክሽን የሚባለው ታይፕስ ኦፍ ኤቪደንስ አይነት። ቢ ኮምፔር ዲፕሪሲዬሽን ኤክስፔንስ ዲቫይድድ ባይ ግሮስ ኢኩፕመንት ኮስት ዊዝ ፕሪቪየስ ይር። የፕሪቪየስ ይርን ዲፕሪሲዬሽን ኤክስፔንስ ግሮስ ኢኩፕመንት ኮስት ጋር ሬሽዮ መስራት which means ዲፕሪሲዬሽን ኤክስፔንስ ሬሽዮ መስራት። ይሄ ሬሽዮ helps us to assess whether material misstatement in depreciation expense and accumulated depreciation is happen or not የሚለውን ለመለየት ይጠቅመናል። ይሄ አናላይቲካል ፕሮሲጀር ነው። በነገራችን ላይ አናላይቲካል ፕሮሲጀርን የሚጠቀም አንድ ኦዲተር የክሊያንቱን ወይም የካምፓኒውን ዳታ የሚከተሉት ዳታዎች ጋር ሊያነጻጽር ይችላል። ኢንዱስትሪ ዳታ የምንለው ተመሳሳይ ኢንዱስትሪ ውስጥ ያሉ ካምፓኒዎች ዌይትድ አቨሬጅ ዳታ አላቸው። ከነሱ ጋር ማወዳደር ሊሆን ይችላል። ወይም በራሱ በክሊያንቱ ፕሪቪየስ ፔሪድ ዴታ ጋር ማወዳደር፣ ልክ አሁን ቢ ላይ እንዳየነው ዲፕሪሲዬሽን ኤክስፔንስ ሬሽዮን ማስላት ሊሆን ይችላል። ወይም ክሊያንቱ ራሱ ዲተርማይን ያደረገው ኤክስፔክትድ ሪዛልት ካለ፣ ኦዲተሩም ዲተርማይን ያደረገው ኤክስፔክትድ ሪዛልት ካለ ያን ክሊያንት ዴታ ከነዚህ ዳታዎች ጋር ኮምፔር ማድረግ አናሊቲካል ፕሮሲጀር ብለን እንጠራዋለን ነው። ቢ ትክክለኛ መልስ ነው። ሲን ብናየው ኤግዛማይን ፎር ክላሲፊኬሽን ኤረርስ ሰች አስ ኤክስፔንሲንግ አሴትስ የአካውንት ክላሲፊኬሽን ሚኒንግ ዲዩሪንግ ዘ ፔሪድ ካፒታላይዝ የሚደረግና እንደ ኤክስፔንስ ሪኮግናይዝ የሚደረጉ አሴቶችን የክላሲፊኬሽን ኤረር መኖር አለመኖሩን ኤግዛማይን ማድረግ ሪፐርፎርማንስ የሚባለው ታይፕስ ኦፍ ኤቪደንስ ነው። ዲ ፐርፎርም ፊዚካል ኢንቨንተሪ ኦፍ ፊክስድ አሴት ይለናል። ፒውርሊ ፊዚካል ኤግዛሚኔሽን ነው። ካሉት ሰጡን አማራጮች ውስጥ አናላይቲካል ፕሮሲጀር የሆነው ቢ ነው ማለት ነው። ትክክለኛው መልስ ቢ ነው። ኦኬ ሌትስ ፕሮሲድ ቱ ዘ ኔክስት ኩዌሽን። ዘ ኦዲተር ዋንትስ ቱ ኤግዛማይን ዌዘር ሺፒንግ ዶክመንትስ አር ፕሮፐርሊ ቢልድ። ሂ ሰሌክትድ 100 ሺፒንግ ዶክመንትስ ፍሮም ኤ ፖፑሌሽን ኦፍ 1000 ሺፒንግ ዶክመንትስ ኤንድ ፐርፎርምድ ኤግዛሚኔሽን 5 አንቢልድ ሺፒንግ ዶክመንትስ were found. If the tolerable deviation rate is 4%, which one of the following is false ይለናል። መጀመሪያ ጥያቄው ምን እንደሚለን እንገንዘብ። ኦዲተሩ
ዲዩሪንግ ዘ ፔሪድ ከተከናወኑት ሺፒንግ ዶክመንቶች ውስጥ በትክክል ቢልድ ስለመደረግ ስላለመደረጋቸው ነው ኤግዛማይን ማድረግ የፈለገው። ጠቅላላ ሺፒንግ ዶክመንቱ 1000 ነው። ከዚህ ውስጥ 100 ሳምፕል ሺፒንግ ዶክመንቶችን ወሰደ እና ኤግዛማይን አለ። 5ቱ ሺፒንግ ዶክመንቶች አንቢልድ ተደርገዋል ማለት ሰርቪሱ ወይም አገልግሎቱ ተከናውኖ ነገር ግን ለከስተመሩ ኢንቮይስ አልተላከለትም ማለት ነው። which has not been recorded as account receivable. so plus ኦዲተሩ ሴጅ ያደረገው tolerable deviation rate ደግሞ 4%. now let's define tolerable deviation rate. tolerable deviation rate ማለት often used in auditing በኦዲቲንግ ፕራክቲስ ነው ብዙ ጊዜ የምንጠቀመው. it refers to the maximum rate of deviation from prescribed internal controls that the auditor is willing to accept without altering the planned assessed level of control risk. ምን ማለት ነው? tolerable deviation rate ማለት ኦዲተሩ የተገመገመውን የቁጥጥር ስጋት ደረጃ ሳይቀይር ለመቀበል ፈቃደኛ የሚሆንበት በዚህ የሺፒንግ ዶክመንት ኤግዛሚኔሽን ውስጥ ማክሲመም 4% አንቢልድ ከሆነ ቶለሬት አደርጋለሁ ብሎ አስቀምጧል። ነገር ግን እንዳያችሁት አክቹዋል አንቢልድ ሺፒንግ ዶክመንቱ 5%. let's compare the tolerable deviation rate with actual deviation rate to decide should the auditor rely on the internal control or should the auditor made another test. if the tolerable deviation rate is greater than actual deviation rate ከሆነ ሚኒንግ የኦዲተሩ ሪዛልት በኢንተርናል ኮንትሮል ሲስተሙ ዲፔንድ ይሆናል። ፈርዘር ቴስት ማካሄድ አይጠበቅበትም። ይህንኑን ቴስት አክሴፕት ያደርጋል ማለት ነው። ኢፍ ቶለረብል ዲቪዬሽን ሬቱ ግን ከአክቹዋል ዲቪዬሽን ሬቱ ካነሰ ኦዲተሩ ይህንን ቴስት አይቀበሉም። ሚኒንግ ክሊያንቱ በዘረጋው ኢንተርናል ኮንትሮል ሲስተም ዲፔንድ አይሆንም። ተጨማሪ ታይፕስ ኦፍ ኤቪደንሶችን ተጠቅሞ አሰስ ማድረግ ይኖርበታል ማለት ነው። ወደ ጥያቄያችን ስንመጣ ኤ ዘ ኦዲተር ኒድስ ቱ ሞዲፋይ ኦዲት ኦፕኒንግ ይላል። ቢ ዘ ኦዲተር ኒድስ ቱ ቴስት ኦልተርናቲቭ ኮንትሮልስ ቱ አቺቭ ዘ ኦብጀክቲቭ። ተጨማሪ ኦልተርናቲቭ ቴስቶችን ማከናወን አለበት ይለናል። ትክክል ነው። ዘ ኦዲተር ኒድስ ቱ ኤክስተንድ ሳብስታንቲቭ ፕሮሲጀር። ዘ ኦዲተር ኒድስ ቱ ኤክስተንድ ሳምፕል ሳይዙንም ጨመር አድርጎ እንደገና አሰስ ማድረግ ይኖርበታል ይለናል። ቢ ሲ እና ዲ ትክክል ናቸው። የማይሆነው ፎልስ ስለሚለን ዘ ኦዲተር ኒድስ ቱ ሞዲፋይ ኦዲት ኦፒኒየን ኢን ሰች ሲቹዌሽን ቴስቱን ሪጀክት አድርጎ ተጨማሪ አሰስመንቶች ነው ማከናወን የሚገባው ነው። ትክክለኛው መልስ ፎልስ ስለሚለን ኤ ነው ማለት ነው። ኦኬ ዘ አዘር ኩዌስችን ሳብስታንቲቭ ፕሮሲጀርስ ቱ ኤግዛማይን ዘ ከት ኦፍ አዘርሽን ፎር አካውንትስ ፔብል ኢንክሉድ ይላል። ይህን ጥያቄ ለመስራት ሌትስ ፈርስት ዲፋይን ሳብስታንቲቭ procedure. Substantive procedure is an audit procedure designed to detect material misstatement at the assertion level. በነገራችን ላይ የተለያዩ የፋይናንሻል ስቴትመንት አዘርሽኖች አሉ። ለምሳሌ occurrence, accuracy, cut-off, completeness የምንላቸውና ሌሎች ተጨማሪ የአዘርሽን ሌቭሎች አሉ። እያንዳንዳቸው መቼ እንደምናከናውናቸው የተቀመጠላቸው ሲቹዌሽኖች አሉ። አሁን የተጠየቅነው ጥያቄ ከቶፍ የተባለውን አዘርሽን ለማከናወን የትኛው አክቲቪቲ መከናወን አለበት ነው። ኤ selecting a sample of vouchers and agreeing them to authorized purchase order. ቮቸሮችን ሳምፕል እንወስድና ከአውቶራይዝድ ፐርቻይዝ ኦርደሩ ጋር ክሮስ ቼክ የማድረግ ስራ መስራት። ኦከረንስ የሚባለው የአዘርሽን አይነት ለምን ኦከረንስ የምንለው ዲዩሪንግ ዘ ፔሪድ ሪኮግናይዝ የሚደረጉት አስቴት ሊያቢሊቲ፣ ኢኩዊቲ፣ ኤክስፔንስ እና ኢንካም ሪሊ ኦከር ዳርገዋል ወይስ አላደረጉም የሚለውን ቸክ ለማድረግ የምንከተለው የአዘርሽን አይነት ነው። ቢ ሪኮምፒቲንግ ዘ ማቴማቲካል አኪሬሲ ኦፍ ኤ ሳምፕል ኦፍ ቬንደር ኢንቮይስ። የቬንደር ኢንቮይስን ሳምፕል ወስደን ማቴማቲካል አኪሬሲውን ቼክ ማድረግ፣ ይሄ አኪሬሲ የተባለው የአዘርሽን አይነት ነው። ሲ ሰሌክቲንግ ኤ ሳምፕል ኦፍ receiving report around year end and comparing dates on related voucher to date in the purchase journal. በነገራችን ላይ ይሄ መልስ ነው ከማለታችን በፊት ግን ከቶፍ ማለት ምን ማለት እንደሆነ ዲፋይን ነው። ከቶፍ የሚባለው አዘርሽን transactions and events have been recorded in the correct accounting period, meaning ክሊያንቱ ያከናወናቸው ትራንዛክሽን and ኢቨንቶች በትክክለኛው አካውንቲንግ ፔሪዳቸው ነው ወይ ሪፖርት የተደረጉት ሪከርድ የተደረጉት የሚለውን አሰስ ማድረግ ነው።
ነው ከት ኦፍ አዘርሽን ማለት። ሶ ሲ ምን ይለናል? ሪሲቪንግ ሪፖርት ሳምፕል እንወስዳለን። መቼ? አራውንድ የር ኢንድ የአመቱ መጨረሻ አካባቢ ያሉትን ኤንድ ኮምፔር ዘም ዊዝ ዋት ሪሌትድ ቮቸርስ ቱ ዴት ኢን ዘ ፐርቼዝ ጆርናል። ሶ ይሄ አክቲቪቲ ቶታሊ ከከት ኦፍ አዘርሽን ጋር የሚያያዝ ኢት ሄልፕስ አስ ቱ ዲቴክት ዌዘር ትራንዛክሽንስ ኤንድ ፔሪድ ኦር ኖት የሚለውን ለመለየት ይጠቅመናል። ሶ ትክክለኛው መልስ ሲ ነው። ግን እንመልከት። ኮሌክቲንግ ኤ ሳምፕል ኦፍ ቮቸር ኤንድ አግሪንግ ቱ ዘም ዘ ፐርቼዝ ጆርናል። አሁን የሳምፕል ኦፍ ቮቸሩን ወስደን ፐርቼዝ ጆርናሉ ጋር ክሮስ ቼክ ማድረግ ኮምፕሌትነስ ሚኒንግ all elements of financial statement that should have been recorded in the period has been recorded or not. Completeness during the period መመዝገብ ያለባቸው element of financial statement መዝግበዋል ወይስ አልተመዘገቡም ነው የሚለው። so ትክክለኛው መልስ ሲ ነው ማለት ነው። okay, the other question, which of the following principle may reduce or entirely eliminate auditor liability to a client? በነገራችን ላይ ኦዲተር ለሚያከናውነው ማንኛውም አክቲቪቲ ተጠያቂነት አለበት። ሶ የኦዲተር ሊያቢሊቲን በሁለት መንገድ ከፍለን እናየዋለን። አንደኛ ኦዲተር ያጠፋው ጥፋት ቀጥታ ኦዲት የሚደረገው ተቋም ሊጠይቀው ይችላል። ይሄ ኦዲተር ሊያብል ቱ ዘ ክሊያንት እንለዋለን። አንዳንዴ ደግሞ ኦዲተሩ በወሰናቸው ውሳኔዎች ሰርድ ፓርቲ የምንለው ለምሳሌ ፋይናንሻል ስቴትመንቱ ተጠቃሚዎች ያንን ስቴትመንት በመጠቀም ውሳኔ ወስነው ሊሆን ይችላል። የተሳሳተ ውሳኔ ያስወስኗቸው ከሆነ ሰርድ ፓርቲ ኦዲተሩን ሊጠይቀው ይችላል። ሶ ኦዲተርስ ሜይ ሊያብል ፎር ዘ ሰርድ ፓርቲ። ይሄ ጥያቄ እያለን ያለው አንድ ኦዲተር ለክሊያንቱ ጥያቄ የሚሆንበትን ሁኔታ የሚቀንስለት ወይም ኢንታይርሊ የሚያጠፋለት የትኛው ሁኔታ ነው ይለናል። የተቀመጡት አማራጮች እያንዳንዳቸውን ዲፋይን እያደረግን እንመልከት። የመጀመሪያው ኦርዲነሪ ኔግሊጀንሲ ነው። ኦርዲነሪ ኔግሊጀንሲ ማለት ኦዲተሩ ሙያው በሚፈልገው መንገድ ስራውን ባለመስራቱ ምክንያት የመጣበት ተጠያቂነት ኦንሊ ፍሮም ክሊያንት ከሆነ የፈጠረው ኔግሊጀንሲ ኦርዲነሪ ኔግሊጀንሲ ይባላል። ሁለተኛው ግሮስ ኔግሊጀንሲ ነው። ግሮስ ኔግሊጀንሲ ማለት ኢንቴንሽናሊ ፕሮፌሽኑን በትክክል አለመተግበር ነው። እዚህ ጋር አሁን ኦዲተሩ ለምሳሌ ኢንቴንሽናሊ ኢንተርናል ኮንትሮል ሲስተሙ ዊክ እንደሆነ እያወቀ ማቴሪያል ሚስ ስቴትመንት እንዳለው እያወቀ ፋይናንሻል ስቴትመንቱ ጥሩ ነው ብሎ ፐብሊሽ ቢያደርግ ኦዲተሩ በሁለት አካላት ይጠየቃል። ክሊያንቱን ሊጠይቀው ይችላል፣ ሰርድ ፓርቲዎችን ጥያቄ ያመጡበታል። ሌላው ኮንትሪቢዩተሪ ኔግሊጀንሲ ነው። ኮንትሪቢዩተሪ ኔግሊጀንሲ ብዙ ጊዜ ኦዲተር ኢንተርናል ኮንትሮል ሲስተሙ ለስርቆት ለቺቲንግ አመቺ መሆኑን ለማኔጀርስ አሳውቃለሁ፣ እኔ ብቻ አይደለሁም ጥያቄ መሆን ያለብኝ ወይም እኔም ተጠያቂ አይደለሁም በዚህ ምክንያት ማኔጀርስ ከዚህ በፊት ደጋግሜ አሳውቃቸዋለሁ፣ ሌሎች ሪስፖንሲብል በዲዎችንም በዚህ ጉዳይ ላይ አሳውቃቸዋለሁ። ሶ በዚህ ኦዲቲንግ ፕራክቲስ ፌለሪቲ ምክንያት እኔ ተጠያቂ አይደለሁም ብሎ የሚከራከርበት ሁኔታ ነው ኮንትሪቢዩተሪ ኔግሊጀንሲ የሚባለው። ኮንስትራክቲቭ ኔግሊጀንሲ የሚባለው ይሄ አንዩዥዋል የሆነ ኔግሊጀንሲ ነው። ምንም እንኳ የክሊያንቱ ይሁን የኦዲተሩ ፐዝሊ ዲስቲል የማያደርገውም ቢሆን ሶ ካሉት አራት ኔግሊጀንሲዎች ውስጥ ኦርዲነሪ ኔግሊጀንሲ የክሊያንትን ተጠያቂነት ያመጣል። ግሮስ ኔግሊጀንሲ የክሊያንትንን የሰርድ ፓርቲን ተጠያቂነት ያመጣል። ኮንስትራክቲቭ ኔግሊጀንሲ በተመሳሳይ ተጠያቂነትን ያመጣል። ኮንትሪቢዩተሪ ኔግሊጀንሲ ግን የኦዲተሩን ሊያቢልነት ተጠያቂነት የመቀነስ ወይም ቶታሊ የማጥፋት ሁኔታ ይገጥመዋል። ምክንያቱም እንዳልኳችሁ ኦዲተሩ እሱን ከተጠያቂነት ነፃ የሚያደርግበት ዲፌንድ የሚያደርግበት መንገድ ስለሆነ ማለት ነው። ትክክለኛው መልስ ቢ ነው፣ ክሊያንት ኮንትሪቢዩተሪ ኔግሊጀንስ የሚለው ማለት ነው። ኦኬ ኔክስት ኩዌስችን which of the following is not one of the 5 classes of transaction included in the sales and collection cycle? ኦዲትን ፐርፎርም ስናደርግ ለስራ በሚያመች መንገድ ኦዲተሮች ኃላፊነት ይከፋፈላል። ሚኒንግ ፋይናንሻል ስቴትመንቱን ወደ ተለያየ ሴግመንት እና ኮምፖነንት ይከፋፍሉታል። እዛ ውስጥ አንዱ ለምሳሌ ሳይክል አፕሮች ሴልስ ኤንድ ካሽ ኮሌክሽንን በአንድ ቲም ማዋቀር፣ ሽያጭና የካሽ አሰባሰብን የተመለከቱ አክቲቪቲዎች አንድ ቲም ማድረግ፣ አክዊዚሽን ኤንድ ፔመንት ሳይክሎችን ደግሞ በአንድ ማድረግ፣ ቦሮዊንግ ኤንድ ፔመንት ካለ ብድርና ከብድር መለሳ ጋር የተያያዙ አክቲቪቲዎች ካሉ በአንድ ሴግመንት ማድረግ። ይሄ ሳይክል አፕሮች የሚባል የኦዲቲንግ ሲስተም ነው። ሶ የተጠየቅነው ጥያቄ ሴልስ ኤንድ ኮሌክሽን በሚባል ሳይክል ውስጥ ሊኖር የማይችለው ትራንዛክሽን የትኛው ነው ይለናል። በሴልስ ኤንድ ኮሌክሽን ሳይክል ኦብቪየስሊ ሁለት ጆርናሎች አሉ፣ ሴልስ ጆርናል እና
ካሽ ሪሲፕት ጆርናል የምንለው ማለት ነው። በዚህ አክቲቪቲ ውስጥ ሴልስ ይፈጠራል። የኢንካም ስቴትመንት ፓርት ነው። በዱቤ የተሸጠ ሽያጭ ከሆነ ሪሲቨብል አለ ማለት ነው። ሪሲቨብል ካለ ደግሞ አት ዘ ኤንድ ኦፍ ዘ ፔሪድ አንኮሌክተብል አካውንት ራይት ኦፍ ይደረጋል። ኮሌክተብል አካውንት ራይት ኦፍ ሲደረግ ባድደብት ኤክስፔንስ ይፈጠራል። አላዋንስ ፎር ዶubtful አካውንት ይፈጠራል። ሶ አላዋንስ ፎር ዶubtful አካውንት ኮንትራስቴድ ቱ ሪሲቨብል ሆኖ ባላንስ ላይ ሪፖርት ይደረጋል። ባድደብት ኤክስፔንስም የኦፕሬቲንግ ኤክስፔንስ ፓርቱ ነው። ኢንካም ስቴትመንት ላይ ሪፖርት ይደረጋል። ሴልስ ካለ ደግሞ ሴልስ ሪትን እንዳላዋንስ አለ። ይሄም የኢንካም ስቴትመንት አንዱ ፓርት ነው። ሶ ራይት ኦፍ አንኮሌክተብል አካውንት፣ ባድደብት ኤክስፔንስ፣ ሴልስ ሪተርን ኤንድ አላዋንስ የሚባሉት የመጀመሪያዎቹ ሶስቱ ትራንዛክሽኖች ዳይሬክትሊ ከሴልስ ኤንድ ኮሌክሽን ሳይክል ጋር የሚያያዙ አክቲቪቲዎች ናቸው። ኢንተረስት ኢንካም የሴልስ ኤንድ ኮሌክሽን ሳይክል ጋር ዳይሬክትሊ ሪሌት የሚያደርግ ትራንዛክሽን አይደለም። ኢንተረስት ኢንካም ብዙ ጊዜ ብድር መስጠት ጋር የተያያዙ ሰው የማይሆነው ስለሚለን የሴልስ ኤንድ ኮሌክሽን ሳይክል ትራንዛክሽን ፓርት አይሆንም ማለት ነው። ትክክለኛው መልስ ዲ ነው። ኦኬ ዘ አዘር ኩዌስችን which of the following is not among the responsibility of an auditor? የሚከተሉት ውስጥ የኦዲተር ኃላፊነት ያልሆነው የትኛው ነው ይለናል። detecting direct effect illegal acts ይሄ ቶታሊ የኦዲተር ኃላፊነት ነው። performing an audit with an attitude of professional skepticism ፕሮፌሽናሊ ሳቲስፌክሽን ወይም ደግሞ ዳውት የተፈጠረባቸው ሁኔታ ላይ ወይም ደግሞ ሲቹዌሽን ላይ ኦዲት ፐርፎርም ማድረግ ያ ማለት ምርመራ ማካሄድ ወይም ምርመራ ማከናወን ይሄም አንደኛው የኦዲተር ኃላፊነት ነው። ሜንቴኒንግ አዱኬት ኢንተርናል ኮንትሮል ሲስተም የክሊያንቱን ኢንተርናል ኮንትሮል ሲስተም ሜንቴን ማድረግ አዱኬት የሆነ ኢንተርናል ኮንትሮል ሲስተም እንዲኖር ማድረግ ይሄ የኦዲተር ስራ አይደለም። የማኔጅመንት ስራ የዛው የክሊያንቱ ማኔጅመንት ስራ ነው። ጠንካራ የሆነ ኢንተርናል ኮንትሮል ሲስተም መዘርጋት ያንን ማስጠበቅ is not the responsibility of an auditor, rather it is for management. detecting material misstatements in the financial statement ላይ የጎላ ስህተት ካለ እሱን ዲቴክት ማድረግ ይሄ የኦዲተር ሪስፖንሲቢሊቲ ነው። ሶ የማይሆነው ስለሚለን ይህ አይሆንም ማለት ነው። because maintaining adequate internal control system የማኔጅመንት ኃላፊነት ነው ይለናል። The other question, which of the following procedure is not performed as a part of planning an audit engagement? Before receiving audit engagement letter, auditors may perform different activities. For example, ፕላኒንግ አን ኦዲት ኢንጌጅመንት የሚለው አንደኛው ነው። ኦዲት ኢንጌጅመንት ማለት ኦዲተር ከክሊያንት ጋር የኦዲቲንግ አክቲቪቲን እንዲተገብር የሚወስደው የውል ስምምነት ነው። ይሄን የውል ስምምነት ለመውሰድ የሚያደርጋቸው መጀመሪያ እቅዶች አሉ። እነሱ እቅዶች ውስጥ ያልሆነ የትኛውን ይለናል። ይሄ ፐርፎርሚንግ አናላይቲካል ፕሮሲጀር ማከናወን አንደኛው የታይፕስ ኦፍ ኤቪደንስ አይነት ነው። አናላይቲካል ፕሮሲጀርን መተግበር ይለናል። ይሄ አንደኛው መደረግ ያለበት አክቲቪቲ ነው። ሪቪውን ወርኪንግ ፔፐር ኦፍ ዘ ፕሪቪየስ ይር ያለፉትን አመታት ወርኪንግ ፔፐሮች ሪቪው ማድረግ። ሶ ኢንጌጅመንት ውስጥ ከመግባት በፊት ይሄን ነገር ማድረግ እንጠይቃለን። ኮንፊርሜሽን ኦፍ ኦል ሜጀር አካውንት የሁሉንም ሜጀር አካውንት ኮንፊርሜሽን መውሰድ ይሄ ኦልሬዲ ኦዲት ኢንጌጅመንት አክሴፕታንስ ሌተር ካገኘን በኋላ ልንተገብረው የሚገባ አክቲቪቲ ነው። ሶ ሲአይሆን ዲዛይኒንግ አን ኦዲት ፕሮግራም ዲዛይን ማድረግ ይሄ አንደኛው የኦዲት ኢንጌጅመንት ፕላኒንግ ነው። ሶ ትክክለኛው መልስ ሲ ነው ማለት። ፎር ዩር ክላሪቲ ኢንጌጅመንት ፕላኒንግ ጀነራሊ ኢንክሉድስ ዘ ፎሎዊንግ ስቴፕ ይለናል። የሚከተሉትን አክቲቪቲዎች ልናከናውን እንችላለን ፕላኒንግ ስቴጅ ላይ ማለት ነው። ኦዲት ፕሮግራም ዲዛይን ማድረግ፣ ወርኪንግ ፔፐሮችን ሪቪው ማድረግ፣ አናላይቲካል ፕሮሲጀር ማከናወን፣ እነዚህ ቤዚክ የፕላኒንግ አክቲቪቲዎች ናቸው። የማይሆኑ ስለሚለን ትክክለኛ መልስ ሲ ነው ማለት ነው። የባለሙያዎች የስነ ምግባር ደንብ መኖር ዋና ዓላማው ምንድን ነው ይለናል። ኤኔብል ዩዘርስ ቱ ኢቫሉዌት ባይ ዘምሰልቭስ ዘ ኳሊቲ ኦፍ ፕሮፌሽናል ሰርቪስ ይለናል። ተጠቃሚዎች የባለሙያ አገልግሎቶችን ጥራት በራሳቸው እንዲገመግሙ ያስችላቸዋል ይላል። ይሄ አይሆንም። ቢ ጋራንቲ ዛት ኦል ሜምበርስ ኦፍ ዘ ፕሮፌሽን ፐርፎርም አት ዘ ሴም ሌቭል ኦፍ ኮምፒተንሲ ሁሉም የሙያ አባላት በተመሳሳይ የብቃት ደረጃ እንዲሰሩ ዋስትና መስጠት ነው። ይሄም አይሆንም። ሲ ፕሮቴክት ሜምበርስ ኦፍ ዘ ፕሮፌሽን ፍሮም ቢንግ ሲውዝድ ፎር ሳብስታንዳርድ ወርክ የሙያው አባላት ደረጃውን ባልጠበቀ ስራ እንዳይከሰሱ መጠበቅ ነው ይላል። ይሄም አይደለም። ዲፕ ዴሞንስትሬት አክሴፕታንስ ኦፍ ሪስፖንሲቢሊቲ ቱ ዘ ኢንተረስት ኦፍ ዞዝ ሰርቭድ ባይ ዘ ፕሮፌሽን ይላል። በሙያው ለሚገለገሉ አካላት ሙያተኞች ኃላፊነትን ለመውሰድ ፍላጎት እንዳላቸው የምናሳይበት መንገድ ነው። ሚኒንግ ለምሰጣችሁ አገልግሎት ተጠያቂነትን አሰፍናለሁ ወይም ተጠያቂነትን እወስዳለሁ ስንል የሙያተኞች ስነ ምግባር ደንብ እናወጣለን።
ሰው ትክክለኛው መልስ ዲ ነው ማለት ነው። Another question, the auditor tests entity's policy of obtaining credit approval before shipping goods to customer to support which of the following management assertion ይለናል። ከዚህ በፊት ባየነው ጥያቄ በርካታ የፋይናንሻል ስቴትመንት አዘርሽን ሌብሎች አሉ። completeness, valuation or allocation, right and obligation, existence or occurrence የምንላቸው የአዘርሽን አይነቶች አሉ። እያንዳንዱን አዘርሽኖች ዲፋይን እያደረግን እንሄድ። ለምሳሌ ኤ completeness ይላል። completeness ማለት all transaction and events that should have been recorded የሚል መጠይቅ ያመጣል። during the period የተከናወኑ ሁሉም ግብይቶች ክስተቶች በትክክል ተመዝግበዋል ወይ ነው። ቢ valuation or allocation ይለናል። እነዚህ ንብረት የምንላቸው አሴቶች፣ ዕዳዎች እንደዚሁም ኢኩቲ በሂሳብ መግለጫዎች ውስጥ በተገቢው መጠን ተካተዋል ወይ ተመዝግበዋል ወይ ፕላስ ኤኒ ቫሉዌሽን እንደዚሁም አጀስትመንት አፕሮፕሪየትሊ ሪከርድድ ሆኗል ወይ የሚለውን ሀሳብ ኮንፊርም ለማድረግ ስንፈልግ ቴስት የምናደርገው የአዘርሽን ሌብል ነው። ሲ ራይትስ ኤንድ ኦብሊጌሽን ነው። ይሄ ኢንቲቲው ኦቨር ኢትስ አሴት ኤንድ ሊያቢሊቲ ሌጋል ኦቶሪቲ አለው። ለምሳሌ አሴቱ ላይ ዘ ራይት ቱ ኮንትሮል አለው ወይ፣ ሊያቢሊቲ ላይ ኦብሊጌሽን አለው ወይ። ሶ ሌጋል ኦቶሪቲ ሌቭሉን ነው ቼክ የምናደርግ። ኤግዚስተንስ ኦር ኦከረንስ የምንለው ሪፖርት የተደረጉት ትራንዛክሽን ግብይቶች ዲዩሪንግ ዘ ፔሪድ ቴክስ ፕሌስ ሆነዋል ወይ ተከናውነዋል ወይ ኤግዚስት አድርገዋል ወይ የሚለውን አዘርት ማድረግ ስንፈልግ የምንከተለው ሌብል ነው። ሶ ጥያቄው የሚለን ምንድን ነው? ኦዲተሩ ሸቀጦችን ወይም እቃዎችን ለደንበኞች ከመጓጓዙ በፊት የብድር ማረጋገጫ ፖሊሲዎችን ሲፈትሽ የትኛውን የማኔጅመንት አዘርሽን ሌብል ሳፖርት ለማድረግ ነው የሚለን። ኦብቪየስሊ ቫሉዌሽን ኦር አሎኬሽን የሚባለውን የአዘርሽን አይነት ነው። ምክንያቱም ሸቀጦችን ለደንበኞች ከማጓጓዙ በፊት የብድር ማረጋገጫዎች መፈተሽ የርክበብሉን ኮሌክቲቢሊቲ ኢሹ አድሬስ ለማድረግ ይጠቅመናል። ሶ ትክክለኛው መልስ ቢ ነው ማለት ነው። ኦኬ ዘ አዘር ኩዌስችን which of the following method can help the auditor to reduce non-sampling risk? እንግዲህ የተለያዩ ኦዲት ሪስኮች አሉ። ነን ሳምፕሊንግ ሪስክ የምንለው ከኦዲት ሳምፕሊንግ ጋር ተያያዥነት የሌላቸው ሪስኮች ናቸው። ለምሳሌ ኦዲተር ኤቪደንሱን ሚስ ኢንተርፕሬት ሊያደርገው ይችላል እና በዚህ ምክንያት ማግኘት ያለበትን ስህተት ሳያገኝ ከቀረ ይሄ ነን ሳምፕሊንግ ሪስክ እንለዋለን። ሶ ከሚከተሉት ውስጥ ነን ሳምፕሊንግ ሪስክን ለመቀነስ የሚያግዘን የትኛው ነው ይለናል። ኤ ሬዲዩሲንግ ሱፐርቪዥን፣ ኤ ነን ሳምፕሊንግ ሪስክን ይጨምርብናል እንጂ ሊቀንስልን አይችልም። ቢ ኢንክሪዚንግ ሳምፕል ሳይዝ መጨመር ነን ሳምፕሊንግ ሪስክን ሊቀንስልን አይችልም፣ ምክንያቱም ነን ሳምፕሊንግ ሪስክ ከሳምፕል ሳይዝ ጋር የተያያዘ ችግር ስላልሆነ ማለት ነው። ሲ ኬርፉል ዲዛይን ኦፍ ኦዲት ፕሮሲጀር፣ ኦብቪየስሊ ኬርፉሊ ኦዲት ፕሮሲጀራችንን ዲዛይን ስናደርግ ነን ሳምፕሊንግ ሪስካችንን እንቀንሷል። ሶ ትክክለኛው መልስ ሲ ነው ማለት ነው። ሳምፕሊንግ ሪፕሬዘንታቲቭ የሆነ ሳምፕል መጠቀም ይሄ ነን ሳምፕሊንግ ሪስክን ለመቀነስ አይጠቅመንም፣ ምክንያቱም ነን ሳምፕሊንግ ሪስክ ሪፕሬዘንታቲቭ ሳምፕል ጋር የተያያዘ ሪስክ ስላልሆነ ማለት ነው። ኦኬ ዘ አዘር ኩዌስችን which of the following is false? ከሚከተሉት ትክክል ያልሆነው የትኛው ነው ይላል። ኤ ኦርጋናይዜሽንስ ዩዝ ኦዲትድ ፋይናንሻል ስቴትመንት ቱ ሪዲዩስ ኢንፎርሜሽን ሪስክ፣ ኢንፎርሜሽን ሪስክን ለመቀነስ ተቋማት ኦዲትድ የሆነ ፋይናንሻል ስቴትመንትን ይጠቀማሉ ነው። ኦብቪየስሊ ትሩ ነው። ቢ ኢንተርናል ኦዲተርስ ኢንዲፔንደንስ ኢዝ ሜንቴንድ ባይ ኦርጋናይዜሽናል ስትራክቸር። ሎክ የአንድ ኢንተርናል ኦዲተር ኢንዲፔንደንስ በኦርጋናይዜሽናል ስትራክቸር ብቻ ሊረጋግጥ አይችልም። ኢንፋክት የኢንተርናል ኦዲተርን ኢንዲፔንደንስ ለማረጋገጥ እንደ አንድ ኤሌመንት ልንወስደው እንችላለን። ግን ኦርጋናይዜሽናል ስትራክቸር ብቻ የኢንተርናል ኦዲተርን ኢንዲፔንደንስ አያረጋግጥልንም ነው። ሲ ኦዲት ኢዝ ክላሲፋይድ አዝ ኢንተርናል ኤንድ ኤክስተርናል ቤዝድ ኦን ዘ ታይፕስ ኦፍ ኢንፎርሜሽን ኦዲትድ ይለናል። ትክክል ነው። ዲ ዘ ቫሊዩስ ኦፍ አሹራንስ ዲፔንድስ ኦን ዘ ኢንዲፔንደንስ ኦፍ ዘ አሹራንስ ፕሮቫይደር ይለናል። ኢዝ ኦብቪየስሊ ትሩ ነው። ሶ ትክክል የማይሆነው ቢ ነው ማለት ነው። መልሳችን ቢ ነው። ውድ ቤተሰቦች ለዛሬ ያዘጋጀውላችሁ ጥያቄ ይሄንን ይመስላል። ይሄን ቪዲዮ ላይክ፣ ኮሜንት፣ ሼር በማድረግ ለሌሎች እንዲደርስ ያድርጉ። እርሶም ሰብስክራይብ ካላደረጉ ሰብስክራይብ እንዲያደርጉ አበረታታለሁ። ቸር ሰንብቱ።